በእውነት ነው ምልህ መንግስቱ ኃይለ ማርያም ትሬንድ የሆነ የፖለቲካል ሳይንቲስትም እንደሳቸው አይመራም። በዚህ በከፋፈል ነው በዚህ በኦርጋናይዜሽን ረገድ በመከፋፈል ረገድ በጣም ተክነውበታል ተክነውበታል እና ያንን እንዲህ በቅርብ ባጭር ቀን በደጃማች ገሌ ትምህርት ምናምን አይመስለኝም እኔ ተፈጥሯቸውም ይመስለኛል ሰውየው ሁለተኛ ሰው ለከነዘው የሚከፋው በጣም ብሪሊያንት ሰው ናቸው መንግስቱ ፎርማል ትምህርታቸው ከ8ኛ ክፍል ነው ያለው ሁሉ ታሪክ ነው ግን ጥሩ አዳማጭና ያዳመጡትን አነ ተፈጥሮ ኢንተለጀንሳቸው በጣም የሚደንቅ ነው በጣም ብልህ ናቸው እኔ ብዙ ጉዳዮችን አቀርባለሁ ለሳቸው ብዙ ክርክሮች ላይ ውይይቶች አይቻቸዋለሁ ብዙ ቦታ ላይ ውጭ ድርድር ላይ አይቻቸዋለሁ የተፈጥሮ ኢንተለጀንሳቸው በጣም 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 የሚደንቅ ነው አንድ ማስታወሻ ነገር አለ ህንድ ለጉብኝት ሄደን የሄድነው እኛ ሀገር ባቡር ከአሰብ አዲስ አበባ ባቡር ፋብሪካ ለማቋቋም ለዛ የብረት ፋብሪካ ስለሚቋቋም ቦታ ለማጥናት ነበር ህንዶቹ ሊደሩን ተስማምተው ነበር እና አንድ ትልቅ የብረት ፋብሪካቸው ወሰዱ እኔ ያለው ኮሾል ያለ ጓዳይሎ አለ ዩሱፍ አህመድ አለ ያን ጊዜ አምባሳደሩ ሽመልስ አዱኛ ነበር የብረት ፋብሪካ በጣም ኖይዚ ነው ጩኸት ያለበት ነገር ነው እና ከጉብኝቱ ስንመለስ በእውነት ነው ምልህ ደረጀ ከኤ እስከ ዚ የብረት ፕሮሰስ ፋብሪካ ሂደት ከኤ እስከ ዚ ወጥቷል ያ ብቻ አይደለም ያን ማስተዋሻ ዘመተ እዚህ እንደመጣን የኢንጂነሪንግ ግሩፕ ነበርን እና ቀላል ነገር ነው እንዲህ ነው ብሎ ያደሰኝ መመረጥውና የተፈጥሮ ኢንተለጀንሳቸው ብልህነታቸው በጣም ሃይ ነው ሌሎች ነገሮችም አሁን ለምሳሌ በውስጥ እኔ ብዙ ማንኛችንም ያው ቤተም ሀገር እንደሚደረገው ለምክር ቤት የሚቀርቡ አጀንዳ እሳቸው መጀመሪያ እሳቸው ነው ማስረዳት ያለብን ብዙ ኢኮኖሚ ፕሮጀክቶችን በጀት እንደዚህ ከመቅረቡ በፊት ለፖሊስ ቢሮ ለእሳቸው አስረዳለሁ ስለሆነት መመስከር ከኔ በተሻለ ያቀርቡታል ለምክር ቤቱ ሲያቀርቡ በተሻለ ከኔ ያቀርቡታል ደረጀ ዴሊቨሪ ማረከባቸው በጣም ሃይ ነው ጤና ይስጥልኝ ውድ ኢትዮጵያውያን እንደምን ከርማችኋል ዛሬ አጋጣሚ እንደው ያው ፌስቡክ ላይ መቼስ የማይገኝ ነገር የለም ፌስቡክ ወይም ዩቲዩብ ላይ ደረጀ ኃይሌ የሬዲዮ ፋናው ጋዜጠኛ ስማቸውን አላወቅኩም ግን ቪዲዮ ላይ ስለ ፕሬዝዳንት መንግስቱ ነው የሚናገሩት ሰውየው በደንብ እንደሚያውቋቸው አድርገው ነው የሚያወሩት ግን አያውቋቸውም እኔ ምክንያቱም ስለ ፕሬዝዳንት መንግስቱ እኔ በቅርብ ባላውቃቸው ልጃቸው ከትግስት መንግስቱ እዚህ ነው ያለውበት ብሪታንያ ውስጥ ነው ያለችው ስለ እርሳቸው ብዙ አውርተናል የትምህርት ደግሞ በመጻፋቸውም ላይ ተነግሯል አሜሪካን ሀገር ሁለት ጊዜ ነው ሄደው የአውቶ መካኒክስ የተማሩትና እንደሰማችሁት እኚህ ሰውዬ ግን በጣም ሲገርመኝ 8ኛ ክፍል ነው ፕሬዝዳንት መንግስቱ ኃይለማርያም 12 ኮምፕሊት አድርገዋል እርግጥም በገነጦች ትምህርት ቤት ሲገቡ የ8ኛ ክፍል ያጠናቀቁ ናቸው። አራቱን አመት ግን የተማሩት ሀረር ውስጥ ነው እዛው በተመደቡበት አገርና ጥሩ የማትሪክ ውጤት ስለነበራቸው ወደ ዩኒቨርሲቲ ለመግባት የእሳቸው አለቃ የነበሩት እንደውም ጸባቸው አንዱ የትምህርት ጉዳይ ነበር። መማር ይፈልጉ ነበር ዩኒቨርሲቲ ገብተው 12 ኮምፕሊት ስለሆኑ ነው ዩኒቨርሲቲ ገብተው ለመማር ሪኩዌስት አደረጉ። ጠየቁ ጀነራል ኃይሌ ባይከደን ከለከሏቸው እንደውም ስድብ ሁሉ እንደነበር በወቅቱ እሳቸው እጃቸውን አውጥተው ሲጠይቁ ፕሬዝዳንት መንግስቱ በጀነራል ኃይሌ ባይከደን ተሰድበዋል በጣም በጸያፍ ስድብ ይሄንን ጀነራል ካሳይም ሲናገሩ በአንድ ወቅት ሰምቻለሁ አንድ የሆነ ቃለ ምልልስ ላይ ለመማር ሲጠይቁ ወደ ዩኒቨርሲቲ ይባላቸው የማትሪክ ነጥብ ነው እንጂ የማትሪክ ነጥብ ሳይኖረው አንድ ሰው ዩኒቨርሲቲ ልግባ ብሎ ጥያቄ አያቀርብም እኚህ ሰውዬ ግን እንደሰማችሁት ነው አድንቀው ይናገራሉ ግን 8ኛ ክፍል ላይ እንደሆኑ አድርገው ምንድን ነው ይባለው ኢንዳይሬክት አታክ ይባላል በጣም ብልግና ነው እንደዚህ ይሄን የሚያክል እድሜ የተሸከመው ውሸት ለምን ይናገራሉ ወንድማቸው ዶክተሩ እሱም ተጠይቆ ተናግሯል ይሄን ጉዳይ የጥሩ የማትሪክ ነጥብ ውጤት አላቸው የፕሬዝዳንት መንግስቱ ታናሽ ወንድም ስሙ ጠፋብኝ ዶክተር ማን እንደሆነ ዶክተር ነው ያው ፕሬዝዳንት መንግስቱ ቤት ሆኖ ነበር ሲማር የነበረው የሃፓባል የነበረው
ሙሉ ታሪኩን ሲናገር ስለ ፕሬዳ መንግስቱ የትምህርት ብቃት ተናግሯል 12+4 ናቸው ከ ሁለት ሁለት አመት ሁለት ጊዜ አሜሪካን ሀገር ሄዶ ተምሯል እና እባክህ እንደው ምጥላችሁ አንዳን ሰው ፕሬዳ መንግስቱ ነው በጣም ፖፑላር ናቸው እንኳንስ የኛ ትውልድ አሁን ዘመን ትውልድ ታሪካቸውን በመስማት ብቻ በጣም ስለሚታወቁ በጣም ስለተወደዱ እንዴት አርግ ያታክ ላርጋቸው ነው ስላሰሳሰዋቸው ምናን እንግዲህ ቪዲዮ አለ የሚናገሩት ንግግር አለ እንዳዋሽ ይሄ ሰውዬ አሁን እሳቸውን ኢንዳይሬክት አታክ የሚያደርግ ሰውዬ እኔ ምን እንግዲህ ወታደር ሊሆን ይችላል ምን ይሆን አላውቅም ቪዲዮ አጭር ሆኖ ነው ያገኘሁት እርሳቸውን ያላከበር እንዴት እኛ ልናከብረው እንችላለን በጣም ብልግና ነው እንዲህ አይነት ንግግር ውሸት ለምን ይዋሻል የሆነ ስብሰባ ላይ ነው እንግዲህ ጀነራል ባከዳን ሰብስቧቸው እንደማንኛውም መኮንን ኢቨን ጃንሆይን ታይቋል ለዛም ነው እኮ የልጃቸው ስም ሰምታችሁ ከሆነ ትምህርት መንግስቱ ትምህርት ተከልክለው ነው ዩኒቨርሲቲ ስም ያወጡላት የመጀመሪያ ልጃቸው ትምህርት መንግስቱ ትባላለች ሁለተኛዋ ትዕግስት መንግስቱ የመጨረሻው ወንዱ አንድነት መንግስቱ ይባላል እና እኔ ይህን ታሪክ ከትዕግስት ጋር በስልክ ስናወራ በደንብ ያው የእሳቸው የትምህርት ብቃት ስምንተኛ ክፍል አይደለም ስምንተኛ ክፍል እኮ ገለጠ ትምህርት ቤት ሲገቡ ነው ከዛ በኋላ 12 ኮምፕሊት አድርገዋል እንደ አሁኑ ዘመን ወታደር እኮ አይደለም የዛን ዘመን የነበሩት መኮንኖች ከጦር ትምህርት ቤት ሲወጡ ትምህርት እንደልባቸው ያገኛሉ የእሳቸው ጓደኛ አራተኛ ዓመት ነበሩ ኮሎኔል አጥናፉ ዩኒቨርሲቲ ሌሎችም እንደዚሁ እና እንደው ላዋርድ ብላችሁ በፊት ለፊት የሚሰማችሁ ስታጡ ኢንዳይሬክት መጣችሁ ማለት ነው አብሮ የሰሩ አሁን እነ እንትናን ውሰዱ ይሄ ማን ነው አሁን ከእስር ቤት የተለቀቀው በጣም እናከብረው ነበር እሱ የውጭ ጉዳይ ሚኒስትር ኮሎኔል ብርሃኑ ባይ እሱም ስለ ፕሬዝዳንት መንግስቱ መጥፎ ነገር ሲናገር ሰማል ኮሎኔል ማን ነው ጀነራል አዲስ ተላከ ምንም አላሉ እስር ቤት 22 ዓመት ተሰቃይተው የወጡት ፍቅረ ስላሴ ወግ ድረስ መጽሐፋቸው ላይ ፕሬዝዳንት መንግስቱ የተቹበት ነገር የለም ያው በእስር ቤት ይሄን ያህል ተንገላተው እሳቸውን ብለም ያደርጉበት ነገር የለም ለምን ከኢትዮጵያ አወጣጣቸው ያው ወደ ሀገር ቤት እንዳይገቡ በሲያይ መታገዳቸው በአሜሪካኖች መታገዳቸውን ሁሉ ነገር ስላወቁ መጥፎ ነገር አጻፉ ብርሃኑ ባይ ኮሎኔል ብርሃኑ ባይ ጣሊያን ኤምባሲ ሆኖ የኢንተርኔት አክሰሱ ነበራቸው ስለ ፕሬዝዳንት መንግስቱ እንዴት እንደወጡ እውነተኛውን ታሪክ ሰምተዋል እሳቸው ሄዱት ያው በኬንያ በኩል የሚደረግ ነገር አለ እሱን አጣጥለው ሲናገሩ የሆነ ኢንተርቪው ላይ እንዴት ሰው እንዴት እንዲጠላኛል ብሎ እንኳን አያስቡም እንዴ ፕሬዝዳንት መንግስቱን አይደለም የኛ ትውልድ የአሁኑ ወጣት ትውልድ ያውቃቸዋል ብዙ ቪዲዮዎች ተለቀዋል በፌስቡክ ወይም በተለያዩ ነገሮች ወያኔዎች ግን ለፕሮፓጌሽን እንዲመቻቸው እየቆራረጡ ነበር ያቀረቡት ኋላ ግን ያው ህብረተሰቡ በደንብ እያወቃቸው ነው የመጣው በጉርበት እኮ የኢትዮጵያን ህዝብ አንድ እኩል ያደረጉ እኮ ጀግና ናቸው እኩልነት በዛን ጊዜ ለመጀመሪያ ጊዜ በኢትዮጵያ ምድር ላይ 17 ዓመት ታይቷል ከዚህ የበለጠ ምን ይምጣ እና እኚህ የዋሹት ሰውዬ እንደገና ሌላ ሰው ኢንተርቪው እንዲያደርጋቸው ሀሳብ አቅርባለሁ አመሰግናለሁ ኢትዮጵያ ትቅደም አሜን